ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ እለታዊ ነጫጭር የስፖርት መረጃዎች ከላንጋኑ ስፖርት ይዤላችሁ ቀረብ ያለው ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። እየተወሩ የሚገኙትን የዞጎር ጭምጭምታዎች በማቅረብ የሚጀምርላቸው ይሆናል መጀመሪያ ላይ የካልቨን ፊሊፕስን ጉዳይ ነው የምናገኘው ተጫዋቹ በጥሬ የዞጎር መስኮት ሲቲን ለቃል ተብሎ የሚጠበቅ ተጫዋች ነው በርካታ ክለቦችም ተጫዋቹን ለማስፈረም እንደሚፎካከሩ ነው የሚጠበቀው ኒውካስል ዩናይትድ እና ቶተናም ሆስፐር ከፕሪምየር ሊጉ ተጫዋቹን በእጃቸው ለማስገባት ፍላጎት ያሳዩ ክለቦች ሲሆን ጁቬንሶችም እንዲሁ ከጣሊያን ተጫዋቹን በእጃቸው ማስገባት ይፈልጋሉ ና ጁቬንሶች በጥር መስኮት ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት ለማድረግ መዘጋጀታቸው ነው የተ ተጫዋቹም ወደ ጁቬንቱስ የመዘዋወር ፍላጎት እንዳለው ተገልጿል በዚህም መሰረት በጥሬ ዝውር መስኮት ጁቬንቱስ ተጫዋቹን በውሰት ለማስፈረሙ ክራ እንደሚያደርጉ የተገለጸው ከፖል ፖግባ ጋር በተያያዘ ጁቬንቱስ እንዲሁ ሁለት ተጫዋቾችን በቅጣት ምክንያት ማጣታቸው ይታወቃል ይህንን ተከትሎ በቀጣዩ የጥሬ ዝውር መስኮት ተጫዋቾችን በውሰት ውል ለማስፈረሙ ክራ እንደሚያደርጉ የተገለጸው ካልቨን ፍሊፕስንም በዚሁ መሰረት ወደ ክለባቸው ለማምጣት እንደሚሰሩ ተገልጿል ክርስቲያል ፓላሶች የአርሳሉን የፊት መስመር አጥቂ ኤዲ እንኬቲሃ ለማስፈረም ፍላጎት ማሳየታቸውን ፉትቦል ትራንስፈር ዘግበዋል አርሳሎችን በቅርቡ ኤዲ ኢንኬቲሃን የመሸጥ ፍላጎት እንዳላቸው በስፋት እየተዘገበ ይገኛል ሚኬል አርቴታ አዲስ የፊት መስመር አጥቂ ማስፈረም ይፈልጋል በዚህም መሰረት ኤዲ ኢንኬቲያን በመሸጥ ገንዘብ በመጨመር የተሻለ አጥቂ ለማስፈረም መዘጋጀቱን የተገለጸው ክርስቲያል ፓላሶችም አሁን የአጥቂ መስመር ችግራቸውን ለመቅረፍ ኤዲ ኢንኬቲያን ወደ ክለባቸው ለማምጣት መዘጋጀታቸውን የተገለጸው ኤዲ ዘንድሮ ለአርሳል አምስት ጎሎችን ማስቆጠሩ ይታወቃል ነገር ግን ለተፈለገው በአርሳል ውስጥ ጎሎች እየተቆጠሩ አይገኝም በርካታ የጎል እድሎች እየባክኑ ነው የሚገኙትና ይህንን ለማስቀረት አዳዲስ የአጥቂ መስመር ተጫዋቾችን ለማስፈረም የአርሳሎች ስም ከተለያዩ አጥቂዎች ጋር እየተነሳ ይገኛል ይህንን ለማሳካት ደግሞ ኤዲንኬቲያን በመሸጥ ሌላ አጥቂ ለማምጣት መዘጋጀታቸው ነው የተገለጸው አርሰናላ ማንቸስተር ሲቲ በዳግላስ ሉዊዝ ጉዳይ ላይ ለመፈካከር ተዘጋጅቷል ሲል ፉትቦል ኢንሳይደር ዘግቧል እንደ ፉትቦል ኢንሳይደር ዘገባ ከሆነ ሁለቱ ክለቦች የመሃል ክፍላቸውን ለማጠናከር ዳግላስ ሉዊዝ ላይ ማነጣጠራቸውን የተገለጸው አስቶን ቪላዎች የተጫዋቹን ዋጋ እስከ 100 ሚሊዮን ፓውንድ ከፍ በማድረግ ላይ ይገኛሉ አርሰናሎች ይህንን ተጫዋች ከዚህ በፊት በ25 ሚሊዮን ፓውንድ ለማስፈረም ጥያቄ አቅርበው ውድቅ ተደርጎባቸው ነበር ከዛ በተረፈ ዳግላስ ሉዊዝ ከማንቸስተር ሲቲ ነበረ ወደ አስቶን ቪላ ያመራው በአስቶን ቪላም ዘንድሮ ምርጥ የሚባል ጊዜን በማሳለፍ ላይ ይገኛል አሁን ደግሞ ሁለቱ የእንግሊዝ ክለቦች በተጫዋቹ ላይ ለመፎካከር መዘጋጀታቸውን የተገለጸው አስቶን ተጫዋቹን እስከ ውድድር አመቱ መጨረሻ በክለባቸው ማቆየት ይፈልጋሉ ካልሆነ ግን ለተጫዋቹ ዝውውር እስከ 100 ሚሊዮን ፓውንድ እንዲከፈላቸው ይፈልጋሉ ጀደን ሳንቾን በቡሩሻ ዶርትሙንድ ተጫዋች ዶኒኤል ማሌን ለመቀያየር እየተደረገ ያለው እንቅስቃሴ ውስብስብ መሆኑን ጊሚ ስፖርት ዘግበዋል ከሁለቱ ተጫዋቾች ጋር በተያያዘ ዩናይትዶች ዶኒኤል ማሌንን ማምጣት ይፈልጋሉ እንዲሁም ቡሩሻ ዶርትሙንዶችም ጀደን ሳንቾን መልሰው ማስፈረም ይፈልጋሉ ይሁንና በሁለቱ ተጫዋቾች መካከል ያለው የደሞዝ ልዩነት ዝውውሩን እያከበደው እንደሚገኝ ነው የተገለጸው ይህ ነገር ታዲያ ዝውውሩ ይችላል የሚለው የበርካቶች ስጋት ነው እንዳጠቃላይ ግን ጀደን ሳንቾ ክቡር መስኮት ይለቃል ተብሎ ይጠበቃል የተጫዋቹ ደሞዝ ደግሞ አንዳንድ ክለቦችን ከለቦችን ከፉክክሩ ውጪ ያደረጋቸው ይገኛል በሌላ በኩል ደግሞ ከቡርሻ ዶርትሙንዱ የክንፍ ተጫዋች ዶኒል ማለን ጋር ለመቀያየር የተደረገ ያለውም እንቅስቃሴ ውስብስብ መሆኑን ነው ጊሚ ስፖርት የገለጸው ዩናይትዶች የሪያል ማድሪዱን ተከላካይ ዴቪድ አላባ ማስፈረም ይፈልጋሉ ነገር ግን ሪያል ማድሪዶች ለተጫዋቹ ዝውውር እስከ ሃምሳ ሚሊዮን ፓውንድ ለመጠየቅ መዘጋጀታቸው ደግሞ ዝውውሩን እንዳያከሽፎ ነው እየተሰጋው በአጠቃላይ ማንቸስተር ዩናይትዶች የተከላካይ መስመራቸውን ማጠናከር ይፈልጋሉ በሌላ በኩል ደግሞ ሪያል ማድሪዶችም ዴቪድ አላባን መሸጥ እንደሚፈልጉ ነው እየተገለጸ የሚገኘው በቅርቡ እየፈጥራቸው ያለው በርካታ ስህተቶች ተጫዋቹን እንዲሸጡ ሊያደርጋቸው ይችላል ሲል ነው ስፖርት እየዘገበው በትናንትና ዕለትም ግን ጉዳት አጋጥሞታል ተጫዋቹ መረዘም መላለ ጊዜ ከሜዳል ይርቀ እንደሚችል ነው የተገለጸ የሚገኘው ይህንን ተከትሎም ሪያል ማድሪዶች ወደ ገበያ የሚወጣሉ ተብሎ ይጠበቃል በክረምቱ ግን ማንቸስተር ዩናይትድ ዴቪድ አላባን ወደ ኦልትራፎርድ ለማምጣት ማቀላቸው ተገልጿል ነገር ግን ሪያል ማድሪዶች ለተጫዋቹ ዘውር 51.5 ሚሊዮን ፓውንድ ወይንም ደግሞ 60 ሚሊዮን ዩሮ ለመጠየቅ መዘጋጀታቸው ነገሩን ውስብስብ እንዳያደርገው ነው እየተሰጋው በአጠቃላይ በትላንትና ሁለት በላሊጋው በተደረገ ጨዋታ ዴቪድ አላባ ጉዳት አጋጥሞት በ35ኛው ደቂቃ ላይ ነበረ ተቀ ቀይሮ የወጣው በዚህም ምክንያት ተጫዋቹን ለመተካት ማድሪዶች በጥሬ ዝውር መስኮት የተከላካይ መስመር ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል ማንችስተር ዩናይትዶች ደግሞ በክረምቱ ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው እየተገለጸው ቶተናም ሆትስፐሮች የጁቬንቱሱን ተመላላሽ አንድሪያ ካምቢያሶ ማስፈረም እንደሚፈልጉ ተገልጿል ካልሽዮ መርካቶ ይዞት የወጣው መረጃ እንደሚያመላክተው ከሆነ ከ17 እስከ 21 ሚሊዮን ፓውንድ የተገመተውን ይህንን ጣሊያናዊ የግራ ተመላላሽ ተጫዋች ለማስፈረም ቶተናም ሆትስፐሮች ፍላጎት ማሳየታቸው ነው እየተገለጸ የሚገኘው በቀጣዩ የጥሬ ዝውር መስኮትም ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ተገልጿል የክለቡ አሰልጣኝ የሆኑት አንጅ ፖስት ኮግሉም በጥሬ ዝውር መስኮት የተከላካይ መስመር ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ አስታ وكعوال እዛው ጁቬንቱስ ጋር ስንቆ የወጣቱ ኬናን ይልዝ በጥሬ ዝውር መስኮት እንደማይሸት ተገልጿል ካልሽ ምርካቱ የዞት የወጣው መረጃ እንደሚያመላክተው ከሆነ ጁቬንቶሶች ተጫዋቹን ላለመሸጥ መወሰናቸውን የተገለጸው የተጫዋቹ ስም ከሊቨርፑል ከአርሰናል ጋር እየተነሳ ይገኛል ይህንን ወጣት ተጫዋችም በ34 ሚሊዮን ፓውንድ ለማስፈረም ይፎካከራሉ ተብሎ ሲጠበቅ ነበር ተጫዋቹ ዘንድሮ ለጁቬንቱስ ዋናው ቡድን በአምስት ጨዋታዎች ላይ ነው ተሰልፎ እየተጫወተው ነገር ግን አሁን ላይ ጁቬንቱሶች ተጫዋቹን ላለመሸጥ መወሰናቸውን የተገለጸው ስለዚህ ኬናን ይልዝ እስከ ክረምቱ በጁቬንቱስ እንደሚቆይ ነው የተገለጸው ሊድስ ዩናይትዶች ዌልፍሬድ ኖኖቶን ለመሸጥ መዘጋጀታቸው ተገልጿል ተጫዋቹን ባለፈው የክረምት የዝውር መስኮት ቨርቶሎች ለማስፈረም ከፍተኛ የሆነ ጥረት አድርገው ነበረ ተጫዋቹም ክለቡ እንዲለቀው ከፍተኛ የሆነ ግፊት አድርገው በመጨረሻ ግን ሊድስ ዩናይትዶች ተጫዋቹን በክለባቸው አውቆይተውታል አሁን ሚረር ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊድስ ዩናይትዶች ተጫዋቹን በጥር የዝውር መስኮት ለመሸጥ መዘጋጀታቸውን የተገለጸው አሁን ላይ ባለው ሁኔታ ተጫዋቹ በክለቡ ውስጥ ብዙም አገልግሎት እየሰጠ አይገኝም በአስልጣኝ ዳንኤል ፋርክ እየተመረጠ አይገኝም ከሱ በተሻለ ሁኔታ በክንፍ ቦታ ላይ ክራይሴንሶ ሰመርቪል ዳንኤል ጀምስ ናቸው ቦታውን ሸፍነው እየተጫወቱ የሚገኙት የተጫዋቹ ብቃት ከዚህም በፊቱ የክለቡን አሰልጣኝ እያስደሰተ አይገኝም በዚህ መስረት በጥሬ ዝውር መስኮት ይሸጣል ተብሎ ይጠበቃል ተጫዋቹን የሚገዛ ክለብ የሚመጣ ከሆነ ሊድሶች ለመልቀቅ መዘጋጀታቸው ነው የተገለጸው ኤሲ ሚላኖች የአርሳሉን ተከላካይ ጃኩብ ኪቪዮር ለማስፈረም አዲስ ሙከራ ለማድረግ መዘጋጀታቸውን ካልሺዮ መርካቶ ዘግበዋል እንደ ካልሽዮ መርካቶ ዘገባ ከሆነ በጥሬ መስኮት የተከላካይ መስመራቸውን ማጠናከር የሚፈልጉት ኤሲ ሚላኖች የአርሳሉን ጃኩብ ኪቪዮር ለማስፈረም ፍላጎት አሳይተው ነበረ ነገር ግን አርሳሎች ተጫዋቹን ላለመሸጥ ወስነዋል በዚህም መሰረት ከኤሲ ሚላን የነበረውን የውሰት ውል ጥያቄ ውርቅ ማድረጋቸው ነው የተገለጸው አሁን ደግሞ ኤሲ ሚላኖች በአዲስ መልኩ ተጫዋቹን ለማስፈረም ሙከራ ለማድረግ መዘጋጀታቸው ثنوية تجلز أو አሰልጣኝ ጆዜ ሞሪኒሆ በሮማ የመቆየት ፍላጎት እንዳላቸው አስታውቀዋል አሰልጣኙ በትላንትናው ዕለት በቦሎኛ መሸነፋቸውን ተከትሎ በክለቡ የመቆየት ፍላጎት እንዳላቸው ነው የገለጹት ነገር ግን በክለቡ ለመቆየት ደግሞ የግድ ከፋይናንሻል ፌርፕሌ ጋር በተያዘ ያለውን ነገር መቅረፍ ይኖርብናል በማለትም ገልጸዋል ከዚህም በፊት ያልተናገርኩትን አንድ ነገር ልነግራችሁ እፈልጋለሁ ምክንያቱም ከዚህም በፊት መናገር ስላልፈለግኩኝ ነው ዝም ያልኩት አሁን ግን በሮማ መቆየት እፈልጋለሁ በሮማ መቀጠል እፈልጋለሁ በሮማ መቀጠል የመፈለግ ከሆነ ግን ከፋይናንሻል ፌር ፕሬ ጋር በተያያዘ ያሉትን ነገሮች የምንቀርፍበትን መንገድ ማስተካከል ይኖርብናል ሲሉ ነው የገለጹት አጠቃላይ ሞሪኒሆ በመልእክታቸው ማስተላለፍ የፈለጉት በሮማ መቆየት ይፈልጋሉ ነገር ግን ገንዘብ ተሰጥቷቸው ደግሞ ተጫዋቾችን በማዘዋወር የገደ በሴሪያውም ሆነ በአውሮፓ መድረክ ተፎካካሪ መሆን እንደሚፈልጉ ነው ያስታወቁት በገንዘብ እጥረት ምክንያት ወይም ደግሞ ከፋይናንሻል ፌር ፕሬ ጋር በተያያዘ ገንዘቦችን አውጥቶ ተጫዋቾችን ማስፈረም አልቻሉም የሚፈልጓቸውን ተጫዋቾች ማለት ነው በውድ ዋጋ ማስፈረም አልቻሉም በውድ ዋጋ ተጫዋቾችን ማስፈረም ማንችል ከሆነ ደግሞ መፎካከር አንችልም ነውና ከዚህ ጋር በተያያዘ እልባት የሚሰጠው ከሆነ በሮማ የመቆየት ፍላጎት አለኝ ሲሉ ነው የገለጹት ሃም ዩናይትዶ አሰልጣኝ ዴቪድ ሞይስ የሞሐመድ ቅዱስ ሁኔታ እንዳሳሰባቸው አስታውቋል ተጫዋቹ ለአፍሪካ ዋንጫ በቀጣዩ ወር ወደ አፍሪካ የሚያመራ ነው የሚሆነው ከጋና ብሔራዊ ቡድን ጋር ማለት ነው ይህ ሃም ዩናይትዶች ትልቅ የሆነ ኪሳራ ነው ምክንያቱም በአሁኑ ሰዓት በፕሪምየር ሊጉ በርካታ ጎሎችን እያስቆጥረላቸው የሚገኝ እንዲሁም ጎሎችንም እየፈጥረላቸው የሚገኝ ተጫዋች ነው ይህንን ተጫዋች በአፍሪካ ዋንጫ ምክንያት በጥር ወር የሚያጡት ነው እና በትንሹ እስከ ሰባት የሚጠ የሚጠጉ ጨዋታዎች ያመልጡታል ተብሎ ይጠበቃል ይህን ነገር እንዳሳሰባቸው ነው አስልጣኝ ዴቪድ ሞይስ የተናገሩት አጠቃላይ ሙሐመድ ቅዱስ ምርጥ የሆነ ተጫዋች ነው እሱን ማሰልጠን ከምንም በላይ የሚያረካ ነገር ነው በአጠቃላይ ግን የእሱ ጎል የእሱን አሲስት በቀጣዩ ወር እናጣለን ይህን ነገር ልደብቃችሁ አልችልም በጣም እሱን በማጣታችን እንደምንጎዳ ልገልጽላችሁ እፈልጋለሁ ሲሉ ነው አሰልጣኝ ዴቪድ ሞይስ የተናገሩት የእሱን አለመኖር ግን በአንድም ሆነ በሌላ መንገድ መሸፈን ይኖርብናል ሲሆን የገለጹት አጠቃላይ መረጃዎች እንደሚጠቁሙት ከሆነ አሰልጣኝ ዴቪድ ሞይስ በጥሬ ዝውር መስኮት የተወሰኑ ተጫዋቾችን ለማስፈረም ሙከራ እንደሚያደርጉ ነው እየተገለጸ የሚገኘው ወደ አራት የሚጠጉ ተጫዋቾች በአፍሪካ ዋንጫ ምክንያት ክለቡን ለቀው ይወጣሉ ስለዚህ ተጫዋቾቹን ለመተካት ደግሞ ሙከራ እንደሚያደርጉ ነው የተገለጸው በአጠቃላይ ተጫዋቹ ዘንድሮ በሮ በፕሪምየር ሊጉ በ14 ጨዋታዎች አምስት ጎል አስቆጥሮ አንድ ጊዜ ሲስት ማድረግ ችሏል በካራቦ ካፕም አንድ ጎል አርሳ ላይ ማስቆጠሩ ይታወቃል በዩሮፓ ሊግም ሁለት ጎሎችን ማስቆጠር ይችላል ይህንን ተጫዋች አሁን ወስተ ሀሚናትሎች ለትበትንሹ ለሰባት ጨዋታ ለማጣት ይገደዳሉ ናፖሊዎች የቸልሲውን ተከላካይ ኢያን ማትሰን ለማስፈረም ፍላጎት ማሳየታቸው ተገልጿል ኢያን ማትሰን ባለፈው ውድድር አመት ከበርንሌ ጋር ነበረ በውሰት ያሳለፈው እዛም ምርጥ የሚባል ጊዜን ካሳለፈ በኋላ ወደ ቸልሲ ተመልሷል በቸልሲ እንደሚፈልገው ቋሚ ያሳለፈ ውስጥ ገብቶ በመጫወት ላይ አይገኝም እዚህም መሰረት ቸልሲዎችም ተጫዋቹን ለመሸት ተዘጋጅቶ ነበረ ነገር ግን በቋሚነት ወደ በርንሌ እንዲዘዋወር የቀረበለትን ጥያቄ ኢያን ማትሰን ውድቅ በማድረግ ነው እዛው በስታንፎርድ ብሪጅ የቆየው ነገር ግን አዲስ ኮንትራት ለመፈራረም ፍቃደኛ ባለመሆኑ ተጫዋቹን ለመሸጥ መዘጋጀታቸውን የተገለጸው አሁን ላይ ናፖሊዎች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ተገልጿል አድማጮች ከዝውውር ጋር በተያያዘ ይህን ያል ካልኳችሁ አሁን ደግሞ በትናንትና ሁለት የተደረጉትን ጨዋታዎች የምንመለከት ይሆናል በፕሪሚየር ሊጉ በትናንትና ሁለት የተጠበቁ ማስገራሚ ውጤቶችም ተመዝግበዋል ና እነዚህን እንመለከታለን በእንግሊዝ ፕሪሚየር ሊግ በትናንትና ሁለት አስቀድሞ በተደረጉ ጨዋታዎች አርሰናል በሜዳው ብራይተን ሆቭ አል ቢሆንን ሁለት ለባዶ በሆነ ውጤት ማሸነፍ ችሏል ጋብርኤል ጂሰስ እና ካይ ሃቨርስ ጎሎቹን እያስቆጠሩት አርሰናሎች በሜዳቸው ለረጅም ጊዜ ብራይተንን ሆቭ አል ማሸነፍ ተደርጓቸው ነበር ነገር ግን በትላንትና ሁለት ሁለት ለባዶ በሆነ ውጤት አሸንፏል አርሰናሎች በትናንትና ሁለት ሙሉ በሙሉ ብራይተን ላይ የበላይነት ነበራቸው በመጀመሪያው አጋማሽ እንደውም ጎል አለማስቆጠራቸው አርሰናሎችን የሚያበሳጭ ነበረ ምክንያቱም በርካታ ሙከራዎችን አድርገው ብራይተኖች ደግሞ ምንም አይነት ሙከራ ሳያደርጉ ነው ለእረፍት የተለያዩት እንደ አጠቃላይ አርሰናሎች በመጀመሪያው አጋማሽ በርካታ ሙከራዎችን አድርገው ብራይተኖች ደግሞ ምንም አይነት ሙከራ ሳያደርጉ ወጥተዋል አሰልጣኝ ሮቤርቶ ዲዘርቢ የብራይተን አሰልጣኝ ከሆኑ በኋላ 49 ጨዋታዎችን አድርገል በሁሉም ውድድሮች ማለት ነው ነገር ግን አንድም ሙከራ ሳያደርጉበት የወጡበት ጨዋታ አልነበረም ከትላንትናው ጨዋታ አስቀድሞ ነገር ግን በትናንትና ሁለት አርሳ ላይ የግብ ክልላቸውን መዝፈር ና መድረስ አቅቷቸዋል ምንም አይነት ሙከራ ሳያደርጉ ነበረ የወጡት ከእረፍት መልስም ቢሆን የተወሰኑ ሙከራዎችን ብቻ ነው ያደረጉት እና እንደ አጠቃላይ ስድስት ሙከራ አድርገው ከዛ ውስጥ አንዱ ብቻ ነበረ ኢላሞን የጠበቀው በአጠቃላይ አርሳሎች በትላንትና ሁለት በመጀመሪያው አጋማሽ ሙሉ በሙሉ ጨዋታውን ተቆጣጥረውት ነበር ነገር ግን ጎል ሳያስቆጥሩ መውጣታቸው ሊያሳስባቸው የሚችል ነገር ነበረ ነገር ግን ከ4 ተመልሰው ደግሞ ጎሎችን አስቆጥሮ ማሸነፍ ችለዋል። በ53 ኛው ደቂቃ ላይ ጋብሪኤል ጂሰስ እንዲሁም በ87 ኛው ደቂቃ ላይ ደግሞ ካይ ሃቨርስ ናቸው ሁለቱን ጎሎች ለአርሳል ያስቆጥሩት አርሳሎች በዚህ መሰረት በሜዳቸው ያለ መሸነፍ ሪከርዳቸውን ይዘው መቀጠል ችለዋል በ13 ጨዋታ አልተሸነፉም ለመጨረሻ ጊዜ የተሸነፉት በብራይተን ነበረ ትናንትና ደግሞ መልሰው ብራይተንን ማሸነፍ ችለዋል በ13 የሜዳቸው ጨዋታ ከዛ በኋላ ባሉት ማለት ነው 11ን አሸነፈው ሁለቱን ደግሞ አቻ መውጣት ችለዋል ምርጥ የሚባል ጊዜ ነው በአጠቃላይ በማሳለፍ ላይ የሚገኙት ብራይተኖች በትናንትና ሁለት ደግሞ አንድ የገጠማቸው ነገር አለ ባለፉት ሁለት ጨዋታዎች ከትላንትናው ጨዋታ አስቀድሞ ባሉት ጨዋታዎች ጎሎችን አስቆጥሮ ነበረ በትናንትና ሁለት ግን ለመጀመሪያ ጊዜ ምንም አይነት ጎል ሳይ አስቆጥሮ ወጥቷል ከ32 ጨዋታዎች በኋላ እና ይህም ትናንትና ለብራይተኖች መጥፎ ቀን ነበረ እንደ አጠቃላይ ግን አርሰናሎች ማሸነፋቸውንም ተከትሎ ወደ ፕሪምየር ሊግ መሪነታቸው ተመልሰዋል በኋላ ላይ ሊቨርፑልም ነጥብ በመጣሉ ማለት ነው እንደ አጠቃላይ አርሰናሎች በትናንትና ሁለት 26 ሙከራዎችን ነበረ ያደረጉ ያደረጉት ከዛ ውስጥ ዘጠኙ ኢላማውን እየጠበቀ ነው ወደ መጨረሻ አካባቢ ብራይተኖች የአርሳልን ንግብ ክልል ለመድፈር ሙከራ አድርገው ነበረ አልተሳካላቸውም ፓስካል ግሮስ የሚያስቆጭ ሙከራ አድርገው ነበረ ከዛ በተረፈ ግን እንዳጠቃላይ አርሳሎች ሁለት ለባዶ በሆነ ውጤት ማሸነፍ ችለዋል በተመሳሳይ ሰዓት በተደረገ ጨዋታ በርን ብሬንትፎርድ በአስቶንቪላ ቪላ 2 ለ1 በሆነ ውጤት ተሸንፈዋል አስቶን አሁንም ምርጥነታቸውን መቀጠል ችለዋል በ45ኛው ደቂቃ ላይ ኪን ሉዊስ ፖተር ነበረ ብሬንትፎርዶችን ቀዳሚ ማድረግ የቻለው ከረፍት መልስ ደግሞ በ71ኛው ደቂቃ ላይ ቤን ሚ በቀይ ካርድ ከሜዳ ተሰናብቷል ከዛ በኋላ በ77ኛው ደቂቃ ላይ አሌክስ ሞሬኖ የአቻነቷን ጎል ለአስቶን ቪላ ያስቆጥረ ሲሆን በ85ኛው ደቂቃ ላይ ደግሞ ኦሊ ዋትኪንስ አሸናፊ የሆኑበትን ኳስ ማስቆጠር በዚህ ጨዋታ ላይ በጭማሪ ሰዓት ቡባከር ካማራ በቀይ ካርድ ከሜዳ ተሰናብቷል እንደ አጠቃላይ አስቶንቪላዎችን በትናንትና ሁለት በማሸነፍ ከመሪዎቹ ጋር ያላቸውን ርቀት አስጠብቀው መቀጠል ችለዋል ሌላኛው በተመሳሳይ ሰዓት የተደረገው ጨዋታ የዌስት ሚናይትድ ና የወልቨርሃም ፕተል ወንደርስ ጨዋታ ነው ሙሐመድ ቅዱስ በ23ኛው እና በ 32 ደቂቃ ላይ ሁለት ጎሎችን ያስቆጠረ ሲሆን ጃረድ ቦይን ደግሞ በ74ኛው ደቂቃ ላይ ሶስተኛውን ጎል አስቆጥሮ ሶስት ለባዶ በሆነ ውጤት ማሸነፍ ችለዋል ሙሐመድ ቅዱስ በትናንትና ሁለት ምርጥ የሚባል ጊዜ ነበረ ያሳለፈው አጠቃላይ ዌስትሃም ዩናይትዶችም እንዲያሸንፉ መርዳት ችሏል በዚህም ዌስትሃም ዩናይትዶችም ከሽንፈት በኋላ ወደ አሸናፊነታቸው ተመልሰዋል ሌላው የምሽቱ ተጠባቂ ጨዋታ የነበረው የሊቨርፑል ና የማንቸስተር ዩናይትድ ጨዋታ ነው ይህ ጨዋታ ባልተጠበቀ መልኩ ዜሮ አቻ በሆነ ውጤት ተጠናቋል ሊቨርፑሎች በትላንትና ዑለት 34 ሙከራ አድርገው ምንም አይነት ጎል ሳያስቆጥሩ ለመውጣት ተገደዋል እንዳጠቃላይ 68 በመቶ የኳስ ቁጥጥር ነበራቸው ማንቸስተር ዩናይትዶች 32 የኳስ ነው ሊቨርፑሎች ሊቨርፑል 34 ሙከራ አድርገዋል ከዛ ውስጥ ስምንቱ ኢላማውን እየጠበቀ ነበረ ስምንቱንም አንድሬ ኦናና በመመለስ አዲስ ሪከርድም ለራሱ ማስመዝገብ ችሏል ከዴቪድ ደህያ በኋላ ማለት ነው በአንድ ጨዋታ ላይ ስምንት ኳሶችን ማዳን ችሏል በአጠቃላይ ትላንትና አንድሬ ኦናና ምርጥ ነበረ። ዴቪድ ደህያ በ2019 በተመሳሳይ መልኩ ከሊቨርፑል ጋር በተደረገ ጨዋታ በርካታ ኳሶችን ነበረ ያዳነው በትላንትና ሁለትም አንድሬ ኦናና በተመሳሳይ መልኩ ስምንት ኳሶችን ማዳን ችሏል ማንቸስተር ዩናይትዶች ስድስት ሙከራ ነው ያደረጉት በአጠቃላይ አንዱ ብቻ ነው ኢላማውን እየጠበቀው ከዛ በተረፈ ግን አንድ ነጥብ ይዘው ወይም ደግሞ ነጥብ ተጋርተው መውጣት ችለዋል ለማንቸስተር ዩናይትዶች የውጤት ጥሩ የሚባል ውጤት ነው በርካታ የዋና ቡድን ተጫዋቾቻቸውን አተው ነበር ይህንን ጨዋታ ያደረጉትና በትናንትና ውለት ሊቨርፑሎችን ተቋቁመው መውጣት ችለዋል በርካታ ጊዜ ነበረ ሊቨርፑሎች ጎል ለማስቆጠር ሙከራ ሲያደርጉ የነበረው በአጠቃላይ ግን ማንቸስተር ዩናይትዶች ተከላክለው ለመውጣት ችለዋል ራፋኤል ቫራን በትናንትና ሁለት ምርጥ ነበረ ተጫዋቹ ቅርቡ ቋሚ ያሳለፈ ውስጥ ገብቶ መጫወት እየከበደው ይገኝ ነበር ነገር ግን በትናንትና ሁለት እንዲሰለፍ እድል ተሰጥቶታል የተሰጠውንም እድል በአግባቡ በመጠቀም ምርጥ የሚባል ጊዜን ማሳለፍ ችሏል በፕሪምየር ሊግ ውስጥ በርካታ ሙከራ በአንድ ጨዋታ የተደረገባቸውን ጨዋታዎች ስንመለከት ቸልሲዎች ከዌስትሃም ዩናይትድ ጋር በ2014 ባደረጉት ጨዋታ ላይ 39 ሙከራ አድርገው ነበረ ምንም አይነት ጎል ሳያስቆጥሩ ወጥተዋል ማንቸስተር ዩናይትዶች ከበርንሌ ጋር በ2016 የቅርብ ጊዜ ነው ይሄ ደግሞ ባደረጉት ጨዋታ ሰሳ8 ሙከራ አድርገው ጎል ሳያስቆጥሩ ወጥቷል ማንቸስተር ዩናይትዶች ከሰንደርላንድ ጋርን በ2636 ሙከራዎችን አድርገው ጎል ሳያስቆጥሩ ወጥተዋል አርሰናሎች ከዌስትሃም ዩናይትድ ጋር በ20735 ሙከራዎችን አድርገው ጎል ሳያስቆጥሩ ወተዋል። በትላንትና ሁለት ደግሞ ሊቨርፑሎች ማንቸስተር ዩናይትድን ማንቸስተር ዩናይትድ ላይ 34 ሙከራዎችን አድርገው ጎል ሳያስቆጥሩ ወጥተዋል በ2010 ቶትናም ሆትስፐርም 34 ሙከራዎችን አድርጎ ጎል ሳያስቆጥር መውጣት ችለዋል እነዚህ ከ34 ሙከራ በላይ ተደርጎ ያልተቆጠረባቸው ጨዋታዎች ናቸው አጠቃላይ ሁለት ሊቨርፑል የበላይ መሆናቸውን ከሚያሳዩ ቁጥሮች ውስጥ ሌላኛው የኢብራሂማ ኮናቴ የመጀመሪያው አጋማሽ እንቅስቃሴ ነው ኢብራሂማ ኮናቴ በመጀመሪያው አጋማሽ ሶስት ሙከራን ማድረግ ችሏል በአጠቃላይ በመጀመሪያው አጋማሽ ና ይህን ታዲያ ከማንቸስተር ዩናይትዶች ሙከራ የተሻለ ነበረና ና በትላንትና ሁለት ሊቨርፑሎች የበላይ ነበሩ ነገር ግን ውጤት ይዘው መውጣት አልቻሉም እንዳጠቃላይ በትላንትና ሁለት የተመዘገቡትን እውነታዎች ስንመለከት አንፊልድ ላይ ከተደረጉ ስምንት ጨዋታዎች ውስጥ አራቱ ያለ ጎል ተጠናቋል በትናንትና ሁለትም ሊቨርፑሎች ጎል ሳያስቆጥሮ ነው የወጡት ማንቸስተር ዩናይትዶች ወደ አንፊልድ ሮድ እያመሩ በቅርቡ በርካታ ጎሎችን እያስተናገዱ ነበረ ነገር ግን በትናንትና ሁለት ጎል ሳይቆጥርባቸው መውጣት ችለዋል ሊቨርፑሎች በሜዳቸው ያለመሸነፍ ሪከርዳቸውን ይዘው ቀጥለዋል እንዲሁም በማንቸስተር ዩናይትድ ላይ ያላቸውንም ሪከርድ ይዘው መቀጠል ችለዋል በአጠቃላይ በሜዳቸው አራት ጨዋታዎችን አሸንፈው አራት ጨዋታዎችን ደግሞ አቻ ወጥተዋል በስምንት ጨዋታዎች በሜዳቸው በማንቸስተር ዩናይትድ አልተሸነፉም ማለት ነው በሜዳቸው ከዚህም በፊት ሳይሸነፉ ለረጅም ጊዜ መጓዝ እየቻሉት ከ197 እስከ1979 በነበሩት 9 ዓመታት ነው እና ለ9 ጨዋታዎች አልተሸነፉም ነበረ አሁን ደግሞ ስምንተኛ ጨዋታቸውን ሳይሸነፉ መውጣት ችለዋል ማንቸስተር ዩናይትዶች እስከ ትላንትና ባለው ቆይታ 18 ጎሎችን ብቻ ነው ያስቆጠሩት በፕሪሚየር ሊጉ ማለት ነው በፕሪሚየር ሊጉ በተደረጉ ጨዋታዎች በአጠቃላይ ማንቸስተር ዩናይትዶች 18 ጎሎችን ብቻ ነው ያስቆጠሩት በ17 ጨዋታዎች 17ኛው ሳምንት ላይ እንገኛለን 18 ጎሎችን ብቻ ነው ያስቆጠሩት ከዛ በተረፈ ግን ግን 21 ጎል አስቆጥረው ተቆጥሮባቸው እዳ ውስጥ ነው የሚገኙትና ማንቸስተር ዩናይትዶች በፕሪሚየር ሊጉ ከ 199293 የውድድር ዓመት በኋላ ዝቅተኛ ጎል ያስቆጠሩበት የውድድር ዓመት ሆኗል ማለት ነው በ 199293 የውድድር ዓመት 18 ጎሎችን ነበረ በተመሳሳይ መልኩ ያስቆጠሩት አሁንም ከ17 ጨዋታ በኋላ 18 ጎሎችን ብቻ በማስቆጠር መጥፎ ጊዜን በማሳለፍ ላይ ይገኛሉ ሙሐመድ ሳላ ከረጅም ቆይታ በኋላ በአንፊልድ ጎል ሳያስቆጥር ወይም ደግሞ አሲስት ሳያደርግ የወጣበት ጨዋታ ሆኗል ለመጨረሻ ጊዜ ጎል ሳያስቆጥር ወይም ደግሞ አሲስት ሳያደርግ የወጣው ከቸልሲ ጋር ባለፈው አመት ጃንዋሪ 21 ሲጫወቱ ነበረ ከዛ በኋላ ባሉ ጨዋታዎች በአጠቃላይ በአምፊል ጨዋታዎች ማለት ነው በ16 ጨዋታዎች በተከታታይ ወይም ጎል ያስቆጥራል ወይም ደግሞ አሲስት ሳያደርግ ነበረ በትናንትና ሁለት ግን ምንም አይነት እድል ሳያገኝ ቀርቷል አራት ኢላማውን የጠበቀ ሙከር አድርጎ ነበር ነገር ግን አልተሳካለትም ዲጎ ዳሎ በትናንትና ሁለት በቀይ ካርድ ከሚላት ተሰናብቷል ቀይ ካርዱ አስገራሚ ማስቀኝም ነበረ በተመሳሳይ በአንድ ደቂቃ ውስጥ ባገኘ ያገኛቸው ሁለት ቢጫ ካርዶች ነው በቀይ ካርድ የተሰናበተው እንደ አጠቃላይ ይህ በሁለቱ ክለቦች መካከል የተመዘገበ 8 ኛ ቀይ ካርድ ሆኗል በርካታ ቀይ ካርዶችን በፕሪሚየር ሊጉ ያስመለከተን ሊቨርፑል የተጫወተበት ሌላኛው የመርሲሳይድ ድርቢ ነው በሊቨርፑል በኤቨርተን መካከል 23 ቀይ ካርዶች አሉ በሁለተኛ ደረጃ ደግሞ ሊቨርፑል ከማኝ ስርነትር ጋር ያደረጉት ጨዋታ ነው ያለው አንድሬ ኦናና በትላንትና ውለት በርካታ ፓሶችን ማድረግ ችዋል ከማንቸስተር ዩናይትድ ሌሎቹ የማንቸስተር ዩናይትዶች በተቻለ በተሻለ ለመልኩ ማለት ነው 30 ጊዜ ነው በትላንትና ሁለት ኳሶችን ማቀበል እየቻለው እንዲሁም ከዴቪድ ዴሂያ በኋላ በርካታ ሙከራዎች ተደርገውበት አድኗል በትንትና ሁለት ስምንት ኳሶችን ነው ማዳን እየቻለው ኮቢ ማይኖ እና አሊሃንድሮ ጋር ናቸው በትላንትና ሁለት በቋሚ አሳላፍ ውስጥ ገብቶ ጀምረዋል ሁለቱም ታዲያ ከ20 ዓመት በታች የሆኑ ተጫዋቾች ናቸው ና በወጣት እድሜያቸው ከ205 በኋላ ጫዋታቸውን ያደረጉ ወጣት ተጫዋቾች ሆነዋል በ205 እንዲሁ ሀያ ዓመት ሳይሞላቸው ወይኒ ሮኒ እና ክሪስቲያኖ ሮናልዶ ለማንቸስተር ዩናይትድ ተሰልፈው ከሊቨርፑል ጋር ተጫውተው ነበር በትላንትና ሁለት ደግሞ ኮቢ ማይኖ እና አሊሃንድሮ ጋር ናቸው በተመሳሳይ መልኩ በወጣት እድሜያቸው መሰለፍ ችለዋል እንደ አጠቃላይ የ17ተኛ ሳምንት የፕሪሚየር ሊግ ጨዋታን ተከትሎ አርሰናሎች በማሸነፋቸው ወደ መሪነታቸው ተመልሰዋል በ39 ነጥብ እየመሩ ይገኛሉ ሊቨርፑሎች በ38 ነጥብ ሁለተኛ አስቶን በተመሳሳይ 38 ነጥብ በጎል ክፍያ ተቀድመው ሶስተኛ ላይ ይገኛሉ ማንቸስተር ሲቲ በ34 ነጥብ አራተኛ ደረጃ ላይ ነው የሚገኘው ቶትናም ሆትስፐር በ33 ነጥብ አምስተኛ ኒውካ በ296 ኛ ማንቸስተር ዩናይትድ ደግሞ በ28 እስከ ሰባተኛ ያለውን ደረጃ ይዘው ይገኛሉ ሉተንታውን በርንሌ እና ሼፈልድ ዩናይትድ በወራጅ ቀጠና ይገኛሉ በቀጣይ ሊቨርፑል ከአርሰናል ጋር በቀጣዩ ቅዳሜ የሚደረገው ጨዋታ በከፍተኛ ጉጉት ይጠበቃል በመሪውና በተከታዩ መካከል የሚደረግ ጨዋታ ነው እና ሊቨርፑል ከአርሰናል ጋር ቅዳሜ ሁለት ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል ሶስተኛ ደረጃ ላይ የሚገኘው አስቶን ቪላ ሼፈልድ ዩናይትድን ነው በሜዳው የሚያስተናግደው አ ለት ምሽት አምስት ሰዓት ላይ ደረግ ጨዋታ ነው ማንቸስተር ሲቲዎች ደግሞ ለክለብ ወልድ ካምፕ ስለሚያመሩ ቆየት ብሎ ነው የሚጫወቱት ቀጣዩን ጨዋታቸውን ከኤቨርተን ጋር ነው የሚያደርጉት ከዛ በተረፈ ማንቸስተር ዩናይትዶች ከሜዳቸው ውጭ በቀጣዩ ቅዳሜ ዌስትሃም ዩናይትድን የሚገጥሙ ይሆናል ከፕሪሚየር ሊጉ ወጣ ብለን በላሊጋ የተመዘገበውን ውጤት እንመለከታለን በትናንትና ሁለት በስፔን ላሊጋ በተደረገ ጨዋታ አልሜሪያ ከማዮርካ 0 አቻ ሪያል ሶሲዳድ ከሪያል ቤቲስ 0 አቻ ላስ ፓልማስ ከካዲዝ አንዳቻ እንዲሁም ሪያል ማድሪድ ደግሞ ቪያ ሪያልን አራት ለአንድ በሆነ ውጤት አሸንፈዋል በዚህም ሪያል ማድሪዶች መምራት ጀምረዋል ጀሮናዎች ዛሬ ነው ጨዋታ ያላቸው እና ከዲፖርቲቭ ዋላቬስ ጋር ዛሬ ምሽት አምስት ሰዓት ላይ ይጫወታሉ ከዛ አስቀድሞ ግን አሁን ሪያል ማድሪዶች መምራት ጀምረዋል በ42 ነጥብ ነው የመሩ የሚገኙት ሮና በ41 ነጥብ ይከተላል ባርሴሎና በ35 እንዲሁም አትሌቲኮ በ34 እስከ 4 ያለውን ደረጃ ይዘው ይገኛሉ በሴሪያ ኤሲ ሞንዛን 3 ለባዶ አሸንፏል ፌሮንቲና ቬሮናን 1 ለባዶ ሲያሸንፍ ኡዲኔዜ ከሳልሱሎ ሁለታቻ ቦሎኛ ሮማን 2 ለባዶ እንዲሁም ኢንተር ላዚዮን 2 ለባዶ በሆነ ውጤት በማሸነፍ ወደ መሪነቱ ተመልሷል ኢንተሮች በ41 ነጥብ ይመራሉ ጁቬንቱስ በ37 ኤሲ በ32 ቦሎኛ በ28 እንዲሁም ናፖሊ በ27 እስከ 5 ያለውን ደረጃ ይዘው ይገኛሉ በቡንደስሊጋው ፍራይቡርግ ኮሎኝን ሁለት ለባዶ አሸንፏል ባየር ሊቨርኩሰን ኢንትራንክ ፍራንክፈርትን ሶስት ለባዶ አሸንፏል ባየር ሙኒክ ስቱትጋርትን ሶስት ለባዶ አሸንፏል ባየር ሊቨርኩሰኖች መሪነታቸውን አጠናክረው ቀጥለዋል በ39 ነጥብ እየምሩ ይገኛሉ ባየር ሙኒኮች በ35 ነጥ ሁለተኛ ደረጃ ላይ ይገኛሉ አንድ ቀሪ ጨዋታ ይቀራቸዋል አረቢ ላይብዚች በ32 ነጥብ ሶስተኛ ስቱትጋርት በ31 ነጥብ እስከ አራተኛ ያለውን ደረጃ ይዘው ይገኛሉ በፈረንሳይ ሊግ አንድ በትላንትና በተደረገ ጨዋታ ኖንስ በብሬስ ሁለት ለባዶ ተሸንፏል ሎሬ በስትራስቡርግ ሁለት ለአንድ ተሸንፏል ሜንዝ በሞምፔሌ አንድ ለባዶ ተሸንፏል ቱሉዝ በከሬኔ 0 አቻ ማርሴ ክሌርመንፉን ሁለት ለአንድ ያሸነፈ ሲሆን ሊልና ፓሪስ ጀርማ አንድ አቻ በሆነ ውጤት ነው ያጠናቀቁት ፔስጂዎች አሁንም እየመሩ ይገኛሉ በ37 ነጥብ ነው የሚመሩት ኒሶች በ32 ነጥብ ይከተላሉ ሞናኮ በ30 ሊል በ28 እስከ አራተኛ ያለውን ደረጃ ይዘው ይገኛሉ ዛሬ ጨዋታዎች ይደረጋሉ በስፔን ላሊጋ ጂሮና ከዲፖርቲቮ አላቤስ ምሽት አምስት ሰዓት ላይ የሚደረግ ጨዋታ ነው አታላንታ ከሳላርኔታና በሴሪአው ምሽት አራት ሰዓት 4 አምስት ላይ የሚደረግ ጨዋታ ነው በክለብ ወርልድ ካፕ ፍሎሙኔንስ የብራዚሉ ፍሎሙኔንስ ከግብፁ አላሊጋር ዛሬ የሚደረግ ጨዋታ ነው በአጠቃላይ እነዚህ በዘርት የሚደረጉ ጨዋታዎች ናቸው እንግዲህ ለማች ለዛሬ ያዘጋጀውላችሁን አጫጭር ስፖርት መረጃዎች በዚሁ ያጠናቅ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ